መዳሜ ድብቁን ሚስትሬን ደረሳችበት ካሜራ ድብቁን ሚስትሬን አወጣ ወቸ ጉዳ ለሀገሬ ሰው ብሎ ተጠንቀቀው። የተከበራችሁ የሳባ ኢትዮ ቲዩ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበለሁላችሁ። መዳሜ ድብቁን ሚስትሬን ደረሳችበት ካሜራ ድብቁን ሚስትሬን አወጣው የቀበጡለት ሞት አይገኝም አሉ። ወይ ቅሌት ወይ ውርደት ይሄን ጉድ ስሙ። ቀደም ሲል መግቢያ ሪሴ ላይ እንደተናገርኩት የዛሬ መረጃ ይሄውናል ማለት ነው። ወደ መረጃው ከማለፌ በፊት ሰብስክራይብ በማድረግ የሳባ ኢትዮ ቲዩ ቤተሰብ ይሁኑ። ማንኛውንም ወቅታዊና ፈጣን መረጃዎች በየጊዜው ለእናንተ አደርሳለሁ ማለት ነው። ሰብስክራይብ አድርጋችሁ የደወል ምልክቱን በመጫን ማንኛውም የምለቃቸው ቪዲዮዎች ኖቲፊኬሽን ለእናንተ ይደርሳችኋል፣ አያመልጣችሁም ማለት ነው። አሁን እንዳይ ወደ ርዕሴ ወይም ደግሞ ወደ ዛሬው ቪዲዮ እንሄዳለን። ካሜራ ድብቁን ሚስትሬን አወጣው። እንግዲህ ይቺ እህታችን ማለት ነው አሰሪዋ ወይንም ደግሞ አሰሪዎቿ መዳሟ ተሳፍራለች። ይሄ ነገር የሆነው አሰሪዋ በተሳፈረችበት ጊዜ ነው ማለት ለቫኬሽን። አሁን እንግዲህ ትምህርት ተዘግቷል ታውቃላችሁና ሁሉም ለቫኬሽን የትም ቦታ ይሁን ይሳፈራሉና፣ ነገር ግን አንዳንድ ቦታዎችን ሰራተኛን መውሰድ ስለማይችሉ አንዳንድ ሀገሮች ላይ ሰራተኛን ቤት ጥለው እነሱ ብቻ ይሄዳሉ ማለት ነው። እንግዲህ እንደምታውቁት ሁላችሁም ታውቃላችሁ ብዬ ተስፋ አደርጋለሁ። እናም ይቺታችን ይሄ ነገር የሆነው አሰሪዋ ወይንም መዳሟ በተሳፈረችበት ጊዜ ነው ማለት ነው። ይሄ ነገር የሆነው እንግዲህ በሰውየው ወንድም ነው። የሰውየው ወንድም ወዚህ ነው ያለው ማለት ሚስት አግብቷለኝ። እሱ ያው ከነሱ ቤት ትንሽ ራቅ ያለ ነው የነሱ ቤት ማለት እዚህ ከወንድሙ ቤት ትንሽ ራቀ ነው ቤታቸው። ነገር ግን እሱ የሚሰራበት ወይም ደግሞ የስራው ቦታ ለዚህ ለወንድሙ ቤት ወይም ደግሞ ይቺታችን ይቺ ሰራተኛ ካለችበት ትንሽ ቀረብ የሚል ነው። ከስራ ሲመለስ አንዳንድ ጊዜ ሲደክመውም ሆነ እንደዚህ ልብስ ለማጠብ ምናምን ከሷ እየጣለ ይሄዳል ማለት ነው። አንደኛ ሰራተኛ የለውም ገና አዲስ ነው ማለት አዲስ ነው ስላችሁ ገና ሚስት ባገባም ግን ልጅ አልወለደም ማለት ነው። ገና ናቸው። ስለዚህ ታውቃላችሁ አንዳንድ ጊዜ ሰራተኛ ከሌለ ከባድ ነው። አንዳንድ አረቦች እኮ ራሳቸውን በራሳቸው እንኳን ማስተዳደርና ልብስ ማጠብ መተኮስ እንኳን አይችልም አረቡ ሴቶች አንዳንዶቹ ማለት ነው። እና ለእሷ ነው በፊትም ቢሆን ሴትዮዋም ከመሳፈሯ በፊትም እያመጣ አንዳንድ ጊዜ የዚህ ልብስ ይጥላል ማለት ነው። እንደሚታወቀው አንዳንድ አረቦች የባሎቻቸውን ዘመዶች አይወዱም። ነገር ግን እነሱ ስራ ከሌላቸውና በባል ቁጥጥር ስር ካሉ ባሎቻቸው ጸባያቸው ጨን ያለ ከሆነና ያው የግዴታ ወደው ሳይሆን በግዳቸው ይቀበላሉ ማለት ነው። እና ድሮም እነሱ ሳሉ ወይም ደግሞ እነሱ ከመሳፈራቸው በፊትም አንዳንድ ጊዜ እየመጣ ልብስ ታጥብለታለች። እንደዚህ እንዳልኳቸው የስራ ቦታው ለእነሱ ቤት ቅርብ ስለሆነ አንዳንድ ጊዜ የስራ ልብሶችን፣ ዩኒፎርሞችን እዚህ እየጣለ ሲሄድ እሷ አጥባ ተኩሳ ትሰጠዋለች ማለት ነው። እንደተለመደውም ቢሆን እሷ እነሱም ከሄዱም በኋላ አንዳንድ ጊዜ ቤት ይመጣና ያው ልብስ ምናምን ታጥብለታለች፣ ትተኩስለታለች ምናምን ነገር ማለት ነው። ይሄ ነገር የጀመረው አሁን ነው። ስለዚህ እንደ እነሱ ከሄዱ በኋላ ግን ያመጣው ነገር ይሄ ሰውዬ ሁልጊዜ መመላለስ ጀመረ እዛ ቤት ማለት ነው። እሷም ደግሞ አላማራትም ይሄ ሁኔታው እና አንዳንድ ጊዜ እንደውም የተኛው መስዬ በር በሚያንኳኳበት ሰዓት አልከፍትም አለች። አንዳንድ ጊዜ ሌሊት አካባቢ እንደዚህ ብዙን ጊዜ ሲመጣ አልከፍትም አለች እና የተኛው መስዬ ሲያንኳኳ ሲያንኳኳ ማንም ሳይከፍትለት ሲቀር ይሄዳል አለች እና ከዛ የሰውዬ የባል ወንድም ተብየው እሷን መቅረብ ያዘ ማለት ነው። እሷም አላማራትም ይሄ ቅርርብ ማለት ነው እና ያው ትፈራ ነበረና የሆነ ሆነና አንድ ቀን ጠጥቶ ያው በጣምም ሳይሰክር ነገር ግን አይኑ ቀላ ብሏል አለች። እንግዲህ አንዳንድ ጊዜ የሚጠጣ ሰው አይኑ ይቀላልኝ እና ሰክሮ መጧል አለች። ከዛ በር አንኳኩቶ እኔ ምንም አልመሰለኝም ዝም ብዬ ከፈትኩ አለች። ቀን ነበረ አልመሸም በር ከፈትኩለት አለች። ከዛ በኋላ በቃ የሆነ እኔ ለመጠጋት አሰባለች። እታ እኔም በጣም ደነገጥኩና አለች የሚያወራው ወሬ ምናምን ነገር ምንም እንትን አይልም አለች። ከዛ በኋላ በጣም ደነገጥኳለች። ራሴ ቶሎ ብዬ ራሴ ክላስ ገብቼ በሩን ቆለፍኳለች። ያንን በር እሱም ደግሞ ያንኳኳልኝ በጣም ይመታዋልኝ ያንን በር እሷም ደግሞ አልከፈተችም ማለት ነው። ከዛ በኋላ እሱም በጣም ሲመታ በሩ በጣም እግራችን ላይ የመጨረሻ ፎቅ ነው እና ጎረቤት አለ። ነገር ግን እነዛ ጎረቤቶችም ተሳፍረዋልኝ ስለዚህ ማንም ሰው የለም ማለት ነው። እታች ያለው ደግሞ አይሰሙም። አንደኛ ብዙን ጊዜም ወይም ደግሞ አብዛኛውን ጊዜ ማለት ይቻላል ጅባ አስለኩሰው በቃ ናይት ክለብ ነው የሚሆነው እና አይሰሙ ምንም ተፈጠረ ማለት ነው። አሁን ደግሞ ወጣት ልጆች ያለበት ትምህርት ከሌለ 24 ሰዓት ከሙዚቃ ውጭ ሌላ የሚያውቁት ነገር የለም። እንግዲህ አብዛኞቹ የአረብ ሴቶች ማለት ነው ወጣቶች ሴቶች። ከዛ በኋላ ያነ በር እንኳኳ ሊንኳኳ ላለች እንደሆነ ሆኖ ነው ጠፋኛለች። እጅግ በጣም ደነገጥኩኝ። እጅግ በጣም አለች። ከዛ በኋላ እንደዛ ሲመታ እኔም ሳልከፍት ስቀር በቃ
ምንም የማድረገው ነገር የለም ሄዶ ተኛ አለች እኔም ደሞ ተመስገን ብዬ እዛችው ክላሴ ምንም ሻወርም ሳልወስድ ምንም ሳልበላ እንደዛችው አደርኳለች ነጋ የለም ነጋ አለች ከዛ በኋላ ጧት ተኝቶ ነው ያገኘችው እዛው ማለት ነው ለምን አምሽቶ ነበር የተኛው ማለት ነውና እዛው ተኝቶ አገኘችው እዛ በኋላ ይሄን ነገር ለማልናገር አለች ምናልባት የሰውዬ ጠጥቶ ወይንም ሳክሮ ስለሆነ ይሆናልኝ ሌላ ነገር አስቦ ላይሆን ይችላልኝ ሌላ ነገር ስካልጠየቀኝ ድረስ የባስ ራሴንም ስማጥፋት ነው እነሱም ደግሞ እኔን ጥፋተኛ እንጂ እሱን ጥፋተኛ ያድርጉ ብላ የውስጧን በውስጥ አድርጋ ዝም አለች ይቺ እህታችን ከዛ በኋላ ግን እንደዛ በሆነ በማግስቱ ምንም ነገር ሳይጠጣ ጤነኛ ሆኖ ይቺ እህታችን ያው አስገድዶ ለመድፈር ይሞክራል ማለት ነው እሷም ደግሞ ሴት ናት ምንም አቅም የላትም ነገር ግን ያለ የሌለውን ኃይሏን ተጠቅማ ማለት ነው በቃ ከሷ ጋር ለማላቀቅ አሰበች ማለት ነው ያው ምንም አልጣላትም እንደዚህ ቆሞ ነው የነበረውና በጣም ብዙ ታገልኩታለች አቅሜ በላይ ነው ሆናለች መጨረሻ ላይ በቃ በውስጤ ማሰበው ፈጣሪ ሆይ እኔ አቅም የለኝም ስለዚህ አንተ ጉልበት ሆነኝ ብዬ እኔ በውስጤ ጸልያለሁ አለች በዛን ሰዓት ለፈጣሪ በውስጤ እየተናገርኩ እኔም ያለ የሌለኝን ኃይል ተጠቅሜ እሱን ከኔ ጋር ለማላቀቅ ሞከርኳለች ነገር ግን ሊላቀቅልኝ አልቻለም አለች ከዛ በኋላ አማራጯ ምንድነው ፈጣሪ እየተማጸነች እንዲሁም ደግሞ በቃል እሱን መማጸን ያዘች ነገር ግን እሱ ሊሰማት አልቻለም በሰዓቱ ስሜታዊ ስለሆነ ጭራሽ አይሰማትም የምትለውን ወይም ደግሞ እሷ የምትናገረውን ነገር ካፏ የሚወጣውን ቃል ጭራሽ አይሰማትም ሊያዳምጣትም አልቻለም እሴት ስለሆነች አቅም ስለሌላት እሱ ወንድነቱን ተጠቅሞ የሆነ ነገር ቢያደርጋት ነገር ግን ይሄን ነገር ለሚስቱ እንዲሁም ደግሞ ለአሰሪዎቿ እንደምትናገር እየነገረችው ነው መጨረሻ ላይ ችቃ ላይ ሰማሊ ለሚስት ለአሰሪዎች እናገራለሁ ስትል ማለት ነው ከዛ በኋላ ይለቃትና የምትናገሪ ከሆነ ህይወትሽን ማጠፋው አሁንኑ እዚው ሁሉ ነገር አድርጌ ፈጽሜ እዛ በኋላ ገድዬሽ ነው የሚሄደው ስለዚህ ምንም ትንፈስሽ አትይም አለበለዚያ ህይወትሽን ታጫለሽ ነው ያላት እሷ ወይንም እህታችን ይሄን ነገር አስገድዶ ጥቃት ካደረሰባት ዞሮ ዞሮ ከመሞት ምንም እንደማይተናነስ ነው ዞሮ ዞሮ ምንም ከመሞት የማይተናነስ ነገር እንዳልሆነና ገደላትም አልገደላትም ለሷ ምንም አይነት ቫልዩ እንደሌለው ቢገላትም ባይገላትም እንደማትጨነቅ ነው እዚህ ጋር እየነገረችው ያለች እሷ ማለት ነው ግን አሁንም ቢሆን እንደሚገላት ነው ደግሞ ደጋግሞ ያስጠነቀቃት ያለው ማለት ነው ነገር ግን ይቺ እህታችን አሁንም ቢሆን እሷ አንድ ነገር ካረጋት እንደሞትኩ ቁጥር ነውና ምንም ለሷ በህይወት የመኖራ ትርጉም ምንም ማለት አይደለም እያለች ነው ያለችው ነገር ግን ይሄን አይሰማትም እሱ ስለዚህ አሁንም ቢሆን መታገሉን ቀጥሏል አንድ ጊዜ እህቶች የእውነት ፈጣሪን በውስጣችን የእውነት የከለባችን ከለመን ነው እሱ ይደርሳል ምንም አያሳፍረንም እና በተለይ ደግሞ እናንተ ፍላጎት ሳይኖራችሁ ተገዳችሁ የሚሆን ነገር ፈጣሪ ምንም ቢሆን ምን አይረሳችሁም ይጨመርበታል ማለት ነው ከዛ በኋላ ይቺ ሴት የመጣላት አንድ አማራጭ ምንድነው ወንዶች ማጫወቻቸውን የሚመቱ ከሆነ ወዲያውኑ ቁጭ እንደሚሉ ነው እንግዲህ ለዛ ነውና የመጣላት በሰዓቱ ማለት ነው እንግዲህ ማጫወቻቸውን ያለ የሌለን አቅሟን ተጠቅማ ማለት ነው እንግዲህ በርግጫ ስትለው ያነ ሰውዬ እንዳለ ይለቃትና መሬት ሳሎን ላይ ይወድቃልኝ ከዛ በኋላ ይቺ ልጅ በሩን ትከፍትና በቃ ወደ የትም አልሄደችም በውጭ ወጣች በሻራ ማለት ነው ከዛ በኋላ ያ ሰውዬ ራሱን ሲያውቅ ሲመለስ ደግሞ በሩ ተከፍቶ ስለነበረ ወጥቶ ሄዷልኝ ወጥቶ ቀጥታ ወደ ቤት ወይም ደግሞ ወደ ሚስቱ ነው ሄደ ስልኳን ያውቃልኝ እሷም ታውቀዋለች ለምን እነሱም ሳሉ ይደዋወሉ ነበር ማለት ነው የሆነ ነገር ሲፈልግ እንዲሁም ደግሞ ለእነሱ ደውሎ እነሱን ሲያጣ በእሷ ደውሎ መልእክት ያስተላልፍ ነበርና ከዛ ደወለችለት ከዛ ሁሉን ነገር ያደረጋትን በሙሉ ማለት ነው ለሚስቱ ልናገራለ ምናምን አለችው እሱ ደግሞ የምትናገሪ ከሆነ አጠፋሻለሁ እና ከአሁን በኋላ ድርሽ ማለልብሽ እኔ በጣም ተሳስቻለሁ ያሳሳተኝ ነገር አላውቅም እኔ ከአሁን በፊት ሰራተኛም ጋር ሆነ ሌላም ሰው ጋር ሆነ ከሚስቴ ውጭ የማውቀው ነገር የለኝም እና ምን እንደነካኝ አላውቅም እና በጣም ይቅርታ ከአሁን በኋላ ምንም አልደርስብሽም ምንም ከቤትም አልመጣም ብቻ ግን ለማንም ትንፈስ እንዳትይ አንቺ ምናምን ሲላትኝ አላመነችውም አስማለችው ምናምን እሱም ደግሞ ማለላትኝ ምንም ከአሁን በኋላ ድርሽ እንደማይል ከመጣገቧ ምንም አይነት ነገር እንደማያደርስባት ለእሷ ምንም አይነት ነገር እንደማያደርስባት ከዛ በኋላ ይቺ እህታችን ወደ ቤት መመለስ በጣም ፈራች ምንም እንኳን በሩን ቆልፋ ቢሆንም ቁጭ ምትል ነገር ግን እዛ ቤት ያን ነገር ስለተፈጸመባት በቃ መግባት አልፈለገችም ወይም ደግሞ እዛ ቤት መቀመጥ አልፈለገችም እና አማራጭ ያደረገችው ለሰውዬው እናት ማለት ነው እዚህ ሊቀመጥ እነሱ እስከሚመጡ ድረስ ስራ ምናምን ጨርሻለሁ ስለዚህ እዛ ብቻዬን በጣም ደበረኝ በጣም አስጠላኝ እና እናንተ ጋር እነሱ እስከሚመጡ ልሆን ስትል በቃ ጥሩ ነው እንደውም እነሱ ሊመጡ አንድ አምስት ቀን ምናምን ቢቀራቸው ነው እና እኛ ጋር ቁጭ በይ ምናምን ስራም ታግዥኛለሽ ብላት ማለት በሰዓቱም እናትየው ሰራተኛ ስላልነበራቸው ነገር ግን ነበራቸው ሰራተኛ ግን ረመዳን ካለፈ በኋላ ማለት ነው ከኢድ በኋላ እንደሄደች አልመጣችም ሰራተኛቸው ኢትዮጵያ አይደለችም ሌላ ዜጋ ናት እና እስከዛ ድረስ እኔም ታግዥኛለሽ ብላ እሷን እየጠበቀች ስለሆነ ሌላ ሰራተኛ ልታመጣ አልወሰነችም እና በኋላ ሰዎቿ መጡ ሰዎቿ ሲመጡ ለካም ድብቅ ካሜራ እቤት አለ ማለት ነው እሱ ማያውቅም እሷም አታውቅም ከዛ በኋላ ያንዲ ካሜራ አሰሪዎቿ መጥተው አሰሪዋ መዳሟ ስታይ የሆነውን ነገር በሙሉ ታያለች ከዛ በኋላ ስታይቃት ሀሰት አለች አረ ምንም ነገር የተፈጠረ ነገር የለም ምናምን ስትል
ቪዲዮውን አታየቻትና በጣም ተገረመች። ከዛ በኋላ ምንም ችግር የለውም አንቺ አይደለም ያጠፋሽው፣ ያጠፋው እሱ ነው። አይዞሽ አትፍሪ፣ ያለውን ነገር ንገረኝ። እሱ እንጂ ያስገደደሽ አንቺ አይደለሽም፣ እሱ እንጂ ያጠፋ አንቺ አይደለሽም። ስለዚህ ማወቅ ስለምፈልግ ነው ስትላተኝ፣ ከዛ በኋላ ከመጀመሪያው ጀምሮ እስከ መጨረሻው ያለውን ነገር ምን እንዳደረጋትኝ በዝርዝር ለመዳሟ ተናገረች ማለት ነው። እንኳንም ባንቺ ላይ ቆሻሻ ነገር መጥፎ ነገር ያልፈጸመብሽ እንግዲህ ፈጣሪ አውጥቶሻለኝ፣ አይዞሽ። እኔም ደግሞ በራሴ መንገድ የማደርገውን አደርጋለሁ። አንቺ ግን ለማንም እንዳትናገሪ፣ ለማንም ትንፍስ እንዳትይ፣ ካሁን በኋላ በምንም ታምር አይደርስብሽም። ስለዚህ ላለፈ ክረምት ቤታ የሰራ ወይም ደግሞ የፈሰሰ ውሃ አይታፈስም መሆኑ ነው እና ምንም ነገር ለማንም እንዳትናገሪ ስታት፣ አይ ነገር ግን ዝም አላለችም እህታችን። በዛን ሰዓት እኮ እኔ ፈጣሪ ብሎልኝ እንደዛ አድርጌ ባላመልጥ ኑሮ ህይወቴን ያበላሸው ነበር። ስለዚህ ይሄ ሰው ወንጀለኛ ነው እና ለፍርድ መቅረብ አለበት ብላ ስትል፣ ነገር ግን ከለከለች ማለት ነው። ከለከለቻት እንጂ አሰሪዋ መሆን የለበትም። ቢሆንም ግን ጊዜ ስጭኝና እኔ ያለውን ነገር እፈጽመዋለሁ፣ እኔ ያለውን ነገር አስተካክለዋለሁ፣ እኔ ያለውን ነገር በራሴ መንገድ አደርጋለሁ ብላ ነው እንግዲህ ይቺ የመለሰችላት። መቼም ራሳቸው በራሳቸው እንደዚህ ነው፣ ክሎዝ ይደራረጋሉ። ምንም ቢሆን አሳልፈው የራሳቸው ነገር አይሰጡም እነሱ። ምንም ጥሩ ቢሆን አረቦች አንዳንድ ጊዜ ውስጣቸው እንትን ነው እና ከራሳቸው ዜጋ አሳልፈው እናንተን አይወዷችሁም። ወይም ደግሞ ምንም እንኳን እናንተ ጥፋተኛ ባትሆኑ እነሱ ጥፋተኛ ሆነው ምንም እንኳን ቢረዷቸውም ነገር ግን እነሱ ለህግ አያቀርቡም ማለት ነው። ስለዚህ ይኸው አሁን ብዙ ጊዜ ሆኖታል፣ ለህግም አልቀረበም። አሁንም ቅድምም ስትላትኝ ከፈለሽ መሳፈር ትችያለሽ፣ መሄድ ወደ ሀገርሽ ትችያለሽ። ካሁን በኋላ ምንም አይደርስብሽም ብዬሻለሁ። ስለዚህ ወደ ሀገርሽ መሄድ ትችያለሽ እንጂ ስለዚህ ነገር የሚያገባኝ ነገር የለም፣ ፋይሉ ተዘግቷል ስትላት፣ እንዴት አግዝሻለሁ እኔ በራሴ መንገድ ጨርሰዋለሁ ብለሽ ስታበቂ እንዴት እንደዚህ ታደርገኛለሽ? አንቺም እኮ ሴት ልጅ አለሽ ምናምን ነገር ስትላት፣ እኔ ይሄንን ቪዲዮ አሳልፌ ለፖሊስ ብሰጥ ነገ ጧት ባሌ እኔንም ልጆችንም በትኖ ነው የሚሄደው። ስለዚህ በአንቺ የተነሳ እኔ ልጆችን ማጣት አልፈልግም፣ እኔ ትዳሬ ማጣት አልፈልግም። ስለዚህ እኔ ባሌንም ልጆችንም ይዤ በሰላም መኖር ነው እና የምፈልገው። አንቺ ግን ወደ ሀገርሽ ገብተሽ መኖር ትችያለሽ ከፈራሽ፣ እዚህ ማትቀመጭ ከሆነ ነገር ግን ካሁን በኋላ ምንም ችግር አይገጥምሽም። መስራት የምትፈልጊ ከሆነ ስሪ፣ አለበለዚያ ወደ ሀገርሽ በሰላም እንሸኝሻለን ብላ እንግዲህ ቃል ሰጠቻት ማለት ነው። ልጅቱ አሁን መስራት ትፈልጋለች የተወሰነ ጊዜ ማለት እጇ ላይ ገንዘብ መያዝ ስለምትፈልግ ቢያንስ እንኳን ለስድስት ወር ወይም ደግሞ ለግማሽ ዓመት መስራት ስለምትፈልግ እየሰራች ትገኛለች ማለት ነው። ይች እህታችን ደግሞ ማንንም እርዳታ ሳትጠይቅ በራሷ መንገድ ይህን ሰውዬ ለፍርድ ማቆም ብትፈልግ የግዴታ ያን ቪዲዮ ያስፈልጋታል። ያን ቪዲዮ ደግሞ እጇ ላይ የለም። ስለዚህ በዛን ሰዓት ያው አሰሪ ዋጋ ነው ያለው። ያን ቪዲዮ ይጥፋም አይጥፋም ያለበትን አታውቅም ማለት ነው። ስለዚህ ካለምንም ነገር አንድ ሰው ወደ ፍርድ ለማቅረብ የግዴታ መረጃ ያስፈልጋልኝና መረጃ በእጁ አልነበራትም ማለት ነው። እሷ የተፈጸመው ነገር በሌላ መቶች ይፈጸማል ስለምትል ይህን ሰውዬ ለፍርድ ማቅረብ ትፈልግ ነበር። ነገር ግን ከአቅሟ በላይ ነው እና ምንም ማድረግ አትችልም ማለት ነው። ለማንኛውም እናንተ ያላችሁን አስተያየት ኮሜንት ላይ እስኪ ጻፉ። እሷም ደግሞ ሀሳባችሁን ስለምታነብ ወይም ስለምታይ ማለት ነው፣ እስኪ እሷም ደግሞ ፈጣሪ ብሎላት ሀሳቧን ቀይራ ወይም ደግሞ መዳማም ደግሞ ሀሳቧን ቀይራ የሆነ አዲስ ነገር የሚፈጥሩ ነገር ከሆነ እንግዲህ ያለውን መረጃ ተከታ ስታደርሰኝ ለእናንተ የማቀርበ ይሆናል። ለዛሬ ያለ ነገር ይህንን ይመስል ነበረ። አሰሪዎቻችሁ ለቫኬሽን ጥለዋችሁ ሲሄዱ ቤት ውስጥ የምትቀመጡ ከሆነ እንደዚህ አይነት ችግር በየቤቱ ሊኖር ስለሚችል ጥንቃቄ ማድረግ አለባችሁ ማለት ነው። ራሳችሁን ጠብቁ። በዚህ አጋጣሚ የእሷን መልእክቷን ረስቼ አላስተላለፍኩትም እንጂ ቪዲዮ እንደሪያዝንብኝ እዚህ ጋር በቃለሁ ለዛሬ ያለኝን ነገር ማለት ነው። በሌላ ቪዲዮ እና በሌላ መረጃ ተመልሰን እንገናኛለን። ሁላችሁም ፈጣሪ ጠብቃችሁ ይጠብቀን፣ በያለንበት የፈጣሪ ጥበቃ አይለየን። ሰላም ሁኑልኝ። ቻው።